የኢትዮጵያ ብሔራዊ ምርጫ ቦርድ 6ኛው ሀገራዊ ምርጫን ግንቦት 28 ቀን ለማካሄድ እቅድ አውጥቶ የተለያዩ ተግባራትን ሲያከናውን ሰንብቷል። ነገር ግን ቦርዱ ባሳለፍነው ቅዳሜ ከተለያዩ የፖለቲካ ፓርቲዎች ጋር ባደረገው ውይይት ለምርጫው ሂደት መጠናቀቅ የነበረባቸው ተግባራት ተጨማሪ ጊዜን በመፈለጉ የምርጫውን ቀን እንዲራዘም ተወያይቷል። በዚህ መሰረትም ቦርዱ ዛሬ በሰጠው መግለጫ ከተቀመጠው ቀን 2 ሳምንታት በመጨመር ሰኔ 14 እንደሚካሄድ ማሳውቋል። የድምጽ መስጫ ቀኑ እንግዲህ ባለፈው ስንናገር እንደምታስተውሉት ከሆነ 2 ሳምንት ነው ያለው አይደል? ከግንቦት 28 እና ከሰኔ 5 2 ሳምንት ተነስተን ማለት ነው። ስለዚህ በሰኔ 14 ቀን ይሆናል ብለን ነው በእኛ በኩል የምንጠብቀው። ሰኔ 14 ቀን በፈረንጅ ጁን 21 ማለት ነው። ታዲያ ምርጫው መካሄድ የሚችልባቸው ቦታዎች የመራጮች የምዝገባ ሂደት ያለ ምንም ችግር የተጠናቀቀባቸውና ምንም አይነት የጸጥታ ችግር እንዲሁም አቤቱታ ያልተነሳባቸው የምርጫ ክልሎች ላይ ብቻ ነው ተብሏል። ከዚህ ባለፈም የመራጮች ምዝገባ ዘግይቶ የተጀመረባቸውና አቤቱታ የተነሳባቸው ቦታዎች ላይ ግን ሰኔ 14 መካሄድ አይችልም ነው የተባለው። የመራጮች ምዝገባ ሂደት በጣም አቤቱታ የቀረበባቸው ኮንቴስት የተደረገባቸው ቦታዎች ላይ የድምጽ አሰጣጥ ሂደቱ አይከናወንም። ምክንያቱም የመራጮች ምዝገባ ላይ ያለው አቤቱታና ኮንቴስት የተደረገው ነገር ማጠናቀቅ ስላለበት ማለት ነው። ስለዚህ ምሳሌ ብንወስድ ለምሳሌ በሶማሌ ክልል በሰባት ምርጫ ክልሎች የመራጮች ምዝገባ ሂደት ላይ አቤቱታ ቀርቦ ማጣራት እየተደረገ ነው በቦርዱ በኩል። የምርጫ ቀኑ የተራዘመበት ምክንያት የምርጫ ሂደቱ በአንድ ቀን መካሄድ ስላለበትና የምርጫ ጣቢያ አስፈጻሚ አካላትን ቁጥር መጨመር በማስፈለጉም እንደሆነ ተነስቷል። በዚህም አሁን ካለው አስፈጻሚ በተጨማሪ ከ106,000 በላይ የሰው ኃይል እንደሚጨመርም ተነስቷል። አንደኛው የድምጽ መስጫ ቀለታ በአንድ ቀን ስለሚከናወን ከጠዋት 12 ሰዓት እስከ ማታ 12 ሰዓት ብቻ ስለሚሆን በፍጥነት ለማጠናቀቅ ተጨማሪ የሰው ኃይል ያስፈልጋል ኦብቪየስሊ። ስለዚህ ለሱ ተጨማሪ የሰው ኃይል መጨመር አለብን ምርጫ ጣቢያዎች ላይ። ሌላኛው ከሱ ጋር ተያይዞ የኮቪድም አለ። ስለዚህ ርቀትን ጠብቆ ቶሎ ቶሎ በፍጥነት ድምጽ መስጠት ሂደትን ማፍጠን ስለሚያስፈልግ ማለት ነው። ከዛ በተጨማሪ ግን ከነዚህ በተጨማሪ የምርጫ ጣቢያዎች ላይ ከሶስት ሰው አሁን በሶስት ሰው ነው ያለን የምንሰራው፣ ወደ አምስት ሰው ስናሳድገው እንግዲህ በአጠቃላይ በተጨማሪ የሚኖረን የሚያስፈልገን የሚባለው የሰው ኃይል አስፈጻሚ ወደ 106,000 አካባቢ ነው። ተጨማሪ አስፈጻሚዎች ማለት ነው ማሰማራት ያለብን ድምጽ መስጫ ቀን ላይ። ይሄ እንግዲህ ካሉት ውጪ ተጨማሪ 106,345 ምርጫ አስፈጻሚዎች ያስፈልጉናል ማለት ነው። ሌላው ለእነዚህ የምርጫ አስፈጻሚ አካላት ተጨማሪ ስልጠና መስጠት አስፈላጊ በመሆኑ ተጨማሪ ጊዜን እንዲወሰድም አድርጓል የተባለው በማዕከል ደረጃ። ከዛ በኋላ ማስተር አሰልጣኞቹ እንደገና 200 ሆነው ወደ የፊልድ ሄደው በ20 ከተሞች የሚሰጡ ስልጠና፣ ከዛ ደግሞ ለእያንዳንዳቸው ምርጫ አስፈጻሚዎች የሚሰጥ በምርጫ ክልሎች ላይ የሚደረግ 641 ቦታዎች አካባቢ የሚደረግ ስልጠና ማለት ነው የሚሆነው። ስለዚህ በመራጮች ምዝገባ ወቅት አድርገነዋል። አሁን ግን በተጨማሪ ደግሞ ለድምጽ መስጫ ወቅት የሚሆን ስልጠና ይሆናል ማለት ነው። በአጠቃላይ 245,000 አስፈጻሚዎችን በአራት ዙር እናሰለጥናለን ብለን እናስባለን። ይህ ደግሞ ከዚህ በፊት ይካሄድ ከነበረው የምርጫ አስፈጻሚዎች ስልጠና በተለየ መልኩ ሁሉንም ተደራሽ ማድረግ እንዲችል የሚያደርግ ነው ያለው ቦርዱ። በዚህም በአጠቃላይ ከ245,000 በላይ አስፈጻሚዎች ስልጠናውን ይወስዳሉ ነው ያለው። ከዚህ በፊት በነበረው ልምድ ስልጠና የሚወስደው አንድ ሰው ከአንድ ምርጫ ጣቢያ ነበረ። ስለዚህ አንድ ሰው ከአንድ ምርጫ ጣቢያ ይወስዳል። ከዛ በኋላ ሄዶ ሌሎቹ ምርጫ ጣቢያ ውስጥ ያሉትን ሌሎች አስፈጻሚዎቹን አብሮ ይሰራል ከነሱ ጋርና እነሱን ያስተምራል በሚል አሰምሽን ነበር የሚደረገው። በመራጮች ምዝገባ ወቅት ሁሉንም አስፈጻሚዎቻችን አሰልጥነናል። አሁንም ለድምጽ መስጫ ቀን ሁሉንም አስፈጻሚዎች ደግመን እናሰለጥናለን ማለት ነው። 245,000 ነው በአጠቃላይ የሚሆኑት። ስለዚህ 245,000ንም እናሰለጥናለን ብለን ያሰብነው። ከዚህ ባለፈ የሎጂስቲክስና ቁሳቁስ ማዳረስንም ለማከናወን እንዲቻል ያደርጋል ነው የተባለው። በአጠቃላይ የምርጫው ቀን መራዘም ግልጽና ታማኒ የምርጫ ሂደት ለማከናወንም እንደሚያስችል ተነስቷል።